እሺ ክቡራን የዚህ ቪዲዮ ተከታታዮች ዛሬ ደግሞ ይዤላችሁ የመጣሁት ሬቪት አርኪቴክቸር ምን ማለት እንደሆነና ስለ ሶፍትዌሩ አንዳንድ ገለጻዎችን እንዲሁም ደግሞ ውስጥ ላይ ምን ነገሮች ቤዚክ ነገሮች አሉ ብለን እናያለን ማለት ነው። እንግዲህ ሬቪት አርኪቴክቸር እንግዲህ ቨርዥን 2012 ነው እስከ 2018 ድረስ አለ እስካሁን ባለው አፕዴት ማለት ነው እና በየጊዜው አፕዴት የሚደረግ አፕሊኬሽን ነው። ስለዚህ ሬቪት አርኪቴክቸር ማለት ምን ማለት ነው? እስኪ እንየው። ሬቪት አርኪቴክቸር ማለት is an application software which helps to design different architectural and structural elements both in two-dimensional as well as three-dimensional style ነው የሚያደርግልን ማለት ነው። ስለዚህ ይሄ ሬቪት አርኪቴክቸር በ2D ፕሌን ላይ በምንሰራበት ወቅት በሌላ በኩል ደግሞ ምን ይሰራልናል? 3D ዳይሜንሽናል የሆነ የኦብጀክቱን ሌአውት ያወጣልናል ማለት ነው። ስለዚህ ሁለት ታስክ ነው በአንድ ላይ የሚሰራልን ማለት ነው። there are different types of software design like Revit such as AutoCAD, ArchiCAD, SketchUp, Autodesk 3D Max የሚባሉ የተለያዩ እንደዚህ አይነት እንደ ሬቪት አይነት አፕሊኬሽኖች አሉ ማለት ነው። እሺ ሞስትሊ ኢትዮጵያ ውስጥ አሁን እየተጠቀምንበት ያለው አውቶካድ ነው። በአውቶካድ ነው አብዛኛውን ጊዜ ስትራክቸራል ዲቴይሊንግ የሚወጣው አርኪቴክቸራል ዲዛይን የሚወጣው በአውቶካድ ነው። ስለዚህ አሁን በሬቪት መተካታችን አድቫንቴጁ አንደኛ ነገር ኮንሱም ታይም ያደርግልናል። ምክንያቱም በመጀመሪያ ዲዛይናችንን ስንሰራ ፍሎር ፕላን እንሰራለን በአውቶካድ ላይ፣ ከዛ ለብቻው ኤሌቬሽን እንሰራለን፣ ከዛ ደግሞ ለብቻው 3Dውን እንሰራለን ማለት ነው። እዚህኛው ላይ ግን እንደዛ አይደለም። እዚህኛው ላይ ፍሎር ፕላን ብቻ ነው የምንሰራው። ፍሎር ፕላን ብቻ ስንሰራ ኤሌቬሽን ራሱ ነው የሚሰራልን፣ ሴክሽን ራሱ ነው የሚሰራልን፣ እንደገና ደግሞ 3Dውንም ራሱ የሚሰራልን። ኢች ኤንድ ኤቭሪ ኢንዲቪዥዋል ራሱ ሶፍትዌሩ ካልኩሌት እያደረገ ይሰራልናል ማለት ነው። ከኛ የሚጠበቀው ፍሎር ፕላን ላይ ብቻ ተጠንቅቆ መስራት ነው ማለት ነው። ስለዚህ አንደኛው አድቫንቴጁ እሱ ነው። ሁለተኛው አድቫንቴጁ ለመረዳት በጣም ቀላል ነው። it is very understandable and friendly ነው። እንደፈለግነው ማዘዝ እንችላለን እና ለማንኛውም ሰው ኢዚ ሆኖ ወይም ደግሞ ተደርጎ የተሰራ ነው። it can give you necessary layouts of any plans ያው ቅድም እንደነገርኳችሁ የተለያዩ አይነት ሌአውቶች እና ኤሌቬሽናል ፕላኖች፣ ሴክሽናል ፕላኖች ወይም ደግሞ 3D ፕላኖች፣ ፍሎር ፕላኖች እነዚህ በቀላሉ ከዚህ ከሬቪት አርኪቴክቸር ማውጣት ይቻላል ማለት ነው። it can be exported to different analyzing software such as ETABS, SAP, SAFE and etc. አሁን አናላይዝ ሶፍትዌሮች የምንጠቀምባቸው አሉ እና ETABS፣ SAP፣ ሴፎች አሉ። ከነሱ ወደ ሬቪትም ኤክስፖርት ማድረግ ይቻላል ወይም ደግሞ ከሬቪት ወደ እነዚህ አናላይዝ ሶፍትዌሮች ኤክስፖርት አድርገን ስትራክቸራላችንን አናላይዝ ማድረግ እንችላለን ማለት ነው። ቤስት ሬንደሪንግ ወይም ደግሞ ሪያሊስቲክ እንለዋለን። ይሄንን ሬንደሪንግ ማለት ሪያሊስቲክ የማስመሰል ሪያሊቲ ላይ እንደምናየው አርጎ የማውጣት እንግዲህ ብቃት ያለው አፕሊኬሽን ነው ከሌሎች ሶፍትዌሮች አንፃር ማለት ነው። እንደ በኋላ ላይ በሌሎች ቪዲዮዎች ላይ እናያቸዋለን። ቤስት ኤንድ አንደርስታንደብል ቴምፕሌትስ እነዚህ ቴምፕሌቶች የራሱ የሆኑ ቴምፕሌቶች አሉት ልክ ሌሎች ሶፍትዌሮች እንዳሉ እና በዚህኛው እያንዳንዱ ዳይሜንሽኖች አሉት እና በቀላሉ እንዲገቡ ተደርጎ የተሰሩ ናቸው። it can export files as per AutoCAD file system DWG etc. ስለዚህ በዚህ በDWG ወይም ደግሞ ምክንያቱም AutoCAD ፋይል ሁሌ በDWG ፎርማት ነው የሚቀመጠው። ስለዚህ ወደዚህኛው ፎርማት ይቀይርልናል ማለት ነው። ስለዚህ ወደዚህም ወደ AutoCAD ምን ያደርግልናል ማለት ነው? ኤክስፖርት ያደርግልናል ማለት ነው። እሺ ሬቪት ውስጥ ምን አለ የሚለውን እንመልከት እስኪ። ስለዚህ what is inside in Revit architecture? አንደኛው ቱልባር